ቀጥታ የምንሄደው አሁንም ወደ ግጥም ይሆናል። ወንድማችን ኤልያስ በማከላችን አለ። ሁሌም ከማዶስ ለኢትዮጵያ ያልተለየ ወንድም ነው። አሁንም አለ። ዛሬም እንግዲህ ይዞልን የመጣውን ስንቅ ወደኛ ያደርሳል። ወደ ወንድማችን ኤልያስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? አሜን። የናይነቱን ሰነፍ ሰው በፊታችሁ የሚያቆም እግዚአብሔር ስሙ የተመሰገነ ይሁን። አምስተኛዬ ወይ አራተኛዬ ነው። ሁሌ እንደፈራሁት ነው ይሄን መድረክ። እግዚአብሔር ይሁነኝ። ሁለት ግጥሞች አነባለሁ። አንዱን ደግሞ ከብስራት ጋር ስለም በቤታችን። እምዬ ማርያም፣ እምዬ ማርያም ዝምተኛ ሴት ናት። እምዬ ማርያም ዝምተኛ ሴት ናት። ዝምተኛው ጌታ ቃሉን ያኖረባት። እምዬ ማርያም ዝምተኛ ሴት ናት። ንጉስን ጸንሳ ንጉስን ወለደች። እርሷ ግን ራሷ ባሪያው ነኝ ትላለች። ትሁት ነች። መስታወት የለውም የፈታሪን መልኩን ከቶ ማን ያውቀዋል። በክርስቶስ በኩል ማርያምን ያየ እግዚአብሔርን ያየዋል። እምዬ ማርያም ዝምተኛ ሴት ነች ይላል።